ማአብ ወወልድ ወመንፈስ ቅዱስ አዱ አምላክ አሜን። ትውልዳችሁ ተባረካችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባርካችሁ። ጸጋው ብልጥግና በመረቱ ተደግፋችሁ ይህን ቀን ይህን ሰዓት የምታዩ ያያችሁ ሁላችሁ ብሩካን እንደምቆያችሁ መድኃኒታችን ስሙ ከዘላለም እስከ ዘላለም ብሩክ ምስጎን ይሁን። ይህን ሰዓት ሰጠን እጁን ዘርግቶ ከመስቀል ያወረደን ጉድጓድ ገብቶ በትንሣኤ ያከበረን የሾካ ክድል ደፍቶ የሕይወትና የብርሃን ክድል ይደፋልን መድኃኒታችን ከሰማ አባቱ ከአብና ከያው መንፈሱ ከመንፈስ ቅዱስ ጋር የተመሰገነ ይሁን። እንግዲህ ይሄንን ትምህርት ቤተሰብ ሁኑ ሰብስክራይብ ስታደርጉ ደወሉን ስትጫኑ ቤተሰብ ያደርጋችኋል። ትምህርቱን ቅርብ ቦታ ያስቀምጥላችኋል። በተጨማሪ ሰምታችሁ መብራቱን ከእንቅ በላይ ማስቀመጥ ስለሚገባ ሰዎች እንዲታነጹበት አካፍሉ። ፈጽሞ ስለ ሰዎች አሉታዊ አስተሳሰባት መልከቱ አታስቡ። ሰዎችን ለማስደሰት ከሰራን በፍጹም ሰዎችን ደስ ልናሰኛቸው አንችልም። ሰውን ሙሉ ለሙሉ ደስ ማሰኘት እንኳን እኛ አይደለም። ክርስቶስ እንኳን የእግዚአብሔር ልጅ የዘላለም አባት እንደዛ አልሆነለትም። ምክንያቱም በምድር ላይ የነበሩ ሁሉ እውነተኞች ስላልነበሩ በእሱ አገልግሎት ይከፋቸው ይቆረቆራቸው የነበሩ ሲቃወሙት ሲበሳጩበት ነበር። ግን የእውነትን ቃል በማስተማሩ እውነትን በመኖሩ ግን እሱ ወደኋላ አላለም። አያችሁ ሰው እንዲደሰት ከሆነ የምናስበው ደስ ሳይለው ይቀረና እኛን ስራ ፈቶች ያደርገናል። ሁለት አባትና ልጅ አህያ እየነዱ ይሄዳሉ ራቅ ያለ ገበያ። በኋላ አባትየው ልጄ ደክማለች ሲያየው ላይ ተቀመጥ ብሎት አህያው ላይ ተቀምጦ ይሄዳል። ያገሩ ሰው በዛ ሲያልፍ እንደው ምን ያጨካኝ አባት ነው ምን ያጨካኝ ልጅ ነው አባቱን በእግር እያስኬደ እሱ አህያ ላይ ይቀመጣል ሲሉ ሰማ። አወርደኛ አባዬ አለ አንተ ተቀምጥና ደግሞ እኔ ልንዳ አለ። ተመልሶ አባትየው በአህያይቱ ተቀመጠ። ልጁ መንዳት ጀመረ። ትንሽ ልፍ እንዳሉ ደግሞ ሌላ ሐሜተኞች መጡ። ምን ያጨካኝ አባት ነው ልጁን በእግር እያስኬደ እሱ በአህያ ይሄዳል ወይ ዘመን ብለው ሲያሙት ሰማ። በኋላ በልና እኔም ስቀመጥ አንተም ስትቀመጥ ሐሜት አልቀረልንም እና ለሁለት ስንቀመጥ ብለው አህያው ላይ ለሁለት ተቀምጠው ሲሄዱ እግዚኦ እግዚኦ አንድ አህያ ለሁለት ሊገሉ ሚያጨካኞች ናቸው ለእንስሳት ያዝኑም ወይ ብለው አሟቸው። በኋላ በልና ወረድና አህያዋን እንሸከማት ብለው አህያዋን አባትየው ሊሸከማት ሲሞክር አይተው ይሄ እብድ ነው አህያ ይሸክማል አሉት። እና ሰው የሚለውን ለማድረግ ሁሌ ስንሞክር ያለንን ነው የምናጣው። ቀል በቤት ነው የምንሆነው። በአጠቃላይ አላማ የሌለው ሰው እንሆናለን። ስለዚህ ምልላችሁ ነው መንፈሳዊ ነገር ስታካፍሉ ሰዎች የሚበሳጩ አሉ፣ አጋንንት የሚሰራባቸው ሰዎች አሉ። እና በእነሱ ያለው መንፈስ ስለሚጨነቅ ብዙ ነገር ይሏቸዋል እንዳትሰሙ። የሚጠቅማችሁን ሁሉ ሁልጊዜ አካፍሉ። በርቱ ቤተሰቦቼ። እግዚአብሔር ባርካችሁ ይቀድሳችሁ። እንግዲህ ዛሬ እንድንካፈል የምወደው ከአንድ ወንድሜ ጋር ስንነጋገር በቅርብ ጊዜ ከተመለከትኩትና ከተረዳሁት አንድ ነገር ይጠቅማችኋል ብዬ ነው እግዚአብሔር መንፈስ ቅዱስ አግዞን የምንነጋገረው። ምንድን ነው? አንዳንዴ በጣም ወዳጃችን የምንለው ሰው ማንጠብቀው ስህተት ይሰራል። በማንጠብቀው ሁኔታ ፈጽሞ ማናስበውን ነገር ወይ ይገምታል ወይ ይጠረጥረናል ወይ ያማናል። ፈጽሞ እኛ ማናስበው ልናደርጉ በማንችለው ነገር እነሱ እንዳደረጉት ወይ አንቺ እንዳደረግሽ አድርጎ በእናንተ ላይ ክፉ ነገር ሲናገር ትሰማላችሁ። ወይም ደግሞ እንደዚሁ ያደረጋችሁለትን እጅግ በጣም ብዙ መልካም ነገር እያሰባችሁ ድካሙን እያለፋችሁ እየቻላችሁት የምትኖሩት ደግሞ ወዳጅ አላችሁ። ያ ወዳጅ እናንተ የቻላችሁት እንደምትኖሩት እሱ ግን ስለማትናገሩ አያውቀውም ያን የቻላችሁት እንደምትኖሩ። እና የበለጠ ሲያጠፋና የማይነት ነገር ሲሰራ ስታዩት የገነባችሁትን ወዳጅነት የሚያፈርስ ነገር ለመናገር በልበል ይላችኋል። እስካሁን የቻላችሁትን በልባችሁ ያለውን ሀሳብ አንስታችሁ ድርግም አድርጋችሁ ነግራችሁት በቃ ይወቀው ማለት ትፈልጋላችሁ። ብዙ ሰዎች በነገራችን ላይ እንደዚህ ያደርጋሉ። በጣም የኔ ከሚሉት ሚስጥር ከተካፈሉት
ህይወቱን ከመያቁት ሰው ጋር አብሮ ኖሮ ኖሮ የሚያውቱን አንዳንድ አበሳጭና ክፉ ነገር እየተመለከቱ ያጠራቀሙ ልባቸው ውስጥ የሆነ ቀን በደለኝ ባሉ ቀን ብድግ ብለው ዘርግፈው ለዘመናት የገነቡት ወዳጅነት ሲያፈርሱት እናያለን። እንደነዛነ ሰዎችን ደግሞ ማስተራቅ ስለማይቻል ሰው የሚቀናባቸው ወዳጆቹ ነው። በዚህ ሁኔታ ከተነጋገሩ በኋላ ተመልሰው ላይገናኙ ሲለያዩ እናያለን። ነገር ግን ይወላችሁ እንዲህ አይነቱን የልባችን የተሸከመን ያጠራቀምነው ነገር ዘርግፈን ምንናገረው የድሮውን ወዳጅነት እንገነባዋለን ብለን ከመሰብ ነው። ነገር ግን አደገኛው ነገር ምንድነው? ወዳጅህ ስታመርበት ያን ያህል ዘመን ቂም እንዳያስክበት ወይም በልብህ የሱን ደካማ ጎን እንዳጠራቀምክበት ሲያውቅ ለኔ ይሆነኛል ብሎ ከዛ በኋላ አንተ ላይ ይቀበል። ይህንን መረዳት ያስፈልጋልና ለዚህ ትልቁ አብነት የሚሆነን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን በስጋዌ በተመላለሰባቸው ጊዜያቶች የሰዎችን የልብ ችግሮች እና ጉድለቶች በደም ያቅ ነበር። ማንንም አይነግረውም ነበር። ልባቸውን ስለሚያነብ ሰውን ውስጡን ያየ ነበር የሚወደውና የሚያቀው። አሁን በወንጌላችን ሉቃስ ወንጌል ምዕራፍ 7 ላይ 36 ላይ ተጻፈውን ታሪክ ላንብብላችሁና በዚህ ቤት ውስጥ ያያችሁት ጌታ እንዴት ደካማውንና ሰነፉን ሰው ማነጅ እንዳደረገው የምንማርበትን ሐሳብ እናገኛለን። ምን ይላል? ከፈሪሳውያን አንድ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳውያን ቤት ገብቶ በማዕድ ተቀመጠ። እነሆም በዛች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊ ቤት በማዕድ ተቀመጠ። ባወቀች ጊዜ ሽቱ የሞላበት የአልባስጥሮስ ብልቃጥ አመጣች። በስተኋላውም በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩን ታርስ ጀመረች። በራስ ጠጉሯም ታብሰው እግሩን ትስመው ሽቶም ትቀባው ነበረች። አሁን እንዳያችሁት ሰውየው ፈሪሳዊ ነው። ፈሪሳዊ ማለት ቤተ ክህነት አካባቢ ያለ ታዋቂ ሰው ማለት ነው። ስሙ ስምዖን ይባላል። በእንደዚህ በአይሁድ ቤተ ክህነት አካባቢ በጣም ጎላ ያለ ቦታ ያለው ገንዘብም ያለው መጋበዝ የሚችል ኢየሱስ ክርስቶስን ሲጋብዝ ተከታዮቹን ጭምር አብሮ የሚጋብዝ ነው። ገንዘብ ያለው ተደማጭነት ያለው በመንፈሱ ግን ገለባ የሆነ ሰው ነበር። የልቡ ኃጢአትና መዝገብ በቆሻሻ የተሞላ ነበር። ይህንን የምላችሁ እኔ ነኝ። ጌታ ይህን ሰው በዚህ ልክ ስላላሰበው ግብዣውን ተቀብሎ ገባ። ሲጋብዘው ከአንገት በላይ እንደጋበዘው ያውቃል። ግን ጥቂትም ቢሆን ቢወደው ወዳጁን ተቀብሎት ገባ። እንግዲህ እሱ ግብዣ ላይ ያለ የጋበዘው አንዲት ሴት መታ በዚህ ሰው ቤት እንዳለ ጌታ ሰምታ ከእግሩ አጠገብ ከእግሩ ስር ወድቃ በእንባዋ እግሩን እያጠበች በፀጉሯ እያበሰች ደግሞ ሽቶን ሰብራ እየቀባቸው ቤቱ በሽቶ ተሞላ። እቺ ሴት ሴተኛ ዳሪ የምትባል ሴት ነች። ከሮም ወታደሮች ጋር ለገንዘብ ስትል የምትተኛ ሴት ነች። ታዋቂ ነች። አንዲት ሴተኛ ዳሪ ከካሳንቺስ ከቺቺኒያ መታ አባ ማቲያስን እግር ይዛ ወይም አወል መርቆሮስን እግር ይዛ ስትስምና ሽቶ ስትቀባ ብናይ እኛም የሚሰማን ልክ እንዲህ አይነት ስሜት ነው። ቀላል ስሜት አይደለም። ሲነበብና ሲታይ ይለያያል ስሜት ነው። አማት እሷን ብቻ ሳይሆን ጌታን እንደማያውቅ አድርጎ አማው። ምን አለ? የጠራውን ፈሪሳዊ አይተው ይህስ ነቢይ ቢሆን ይቺ ሴት ምትዳሰው ማን እንደሆነች እንዴትስ እንደነበረች ባወቀ ነበር፣ ኃጢአተኛ ናትና ብሎ በልቡ አሰበ። በልቡ ነው የተናገረው። ጌታ ደግሞ በልባችን የምንናገረውን ሀሳብ ነው በመጀመሪያ የሚያየው። ምክንያቱም ህይወታችን ከልባችን ነው የሚወጣ። ልብን አጥብቀህ ጠብቅ፣ የህይወት መውጫ ከዚያ ነው። የፈሪሳዊው የስምዖን የልብ ግብዝነት የመነጨው ከልቡ ከውስጡ ነው። በመጀመሪያ ጌታ ኢየሱስ ክርስቶስን እንደማያውቅ አድርጎ አሰበ። ሁለተኛ ናቀው። በቃ ህፃን ልጅ ምንም ክፉን ያደርጉን የማይለግ ህፃን ልጅ አድሮ ቆጠረው።
ነብይ አይደለም አለ። እንደውም የእግዚአብሔር ልጅ ነው ብሎ የማመንን ከፍታ እንኳን አልደረሰም። ነብይ ነው ብሎ እንኳን ዛሬዎቹ እስላሞች ለማመን አቃተው። ነብይ ቢሆን ኖሮ እቺን ሴት ያውቃት ነበር አለ። ኃጢአተኛ ጋር ተባብሯል፣ ስትነካው ፈቅዷል ብሎም ሌላ ስሜት ያለው መረዳትም ተረድቷል። እሱ ብቻ ሳይሆን ጌታውን ብቻ ሳይሆን እህቱንም ጭምር ነው የጠላው የተጸየፋት። ሴተኛ አዳሪ ናት እቺ፣ ኃጢአተኛ ሴት ናት ብሎ ኃጢአተኛ በሆነ ልቡ አሰበ። የራሱን ትልቅ ምሰሶ በአይኑ ሊያስቀምጦ ጉድፏን አሰበ። አሁን እንግዲህ ይህንን የሚያክል አሁን እኔ ምተረትንላችሁን የሚያክል ድካም አስበዋል እኮ ሰውየው ስምዖን። ጌታችሁን ግን ተመልከቱት፣ የኔንና የእናንተን ጌታ። እኔ እንኳን አሁን እንደማብራራው የእሱን ድካም አላብራራም። ጌታ ያለውን ስሙን። በልቡ ጌታ ናቅ አርጎ ሴትየዋን ኃጢአተኛ አድርጎ በመገበዙ ይኸውላችሁ ቤተሰቦች፣ ግማሽ ቀን የሚወጣው ቁጣ እና ተግሳጽ ይወጣ ነበር። ይህ ሰውዬ ድካም አንዳንድ ሰባኪያን ቤተክርስቲያን ጽታችሁ ከሆነ ኮሽ ካለ ሲቆጡ ቁጣው ብቻ ሩብ ሰዓት ይፈጃል። እናንተ እግዚአብሔር ሲናገር አሰሙም፣ እንዲህ ሲባል አሰሙም፣ እንዲህ ሲባል አልሰማችሁኝም ነው። አልሰማችሁኝም ነው፣ ልክ ነው፣ መስማት አለብን። አልሰማችሁኝን ለማስተካከል በጣም ረዥም ሰዓት የሚቆጡ አሉ። ጌታ ኢየሱስ ክርስቶስን በአግባቡ መረዳት እንኳን አይደለም፣ ንቆ ነው ያየው። ስለዚህ ጌታ ይህን ሰው ቢናገረው በልቡ ከፍታ በልቡ ኩራት ልክ ቢናገረው ምን ያህል ጊዜ ይፈጃል? ምን አለ መሰላችሁ? ኢየሱስም መልሶ ሰምዖን ሆይ የምነግርህ ነገር አለኝ አለው። እርሱም መምህር ሆይ ተናገራል። ይኸው መናገር የሚገባውን የልቡን ግብዝነት ሳይናገር ለልቡ ጥያቄ ግን መልስ ሰጠው። አሁን ምንድን ነው መሰላችሁ የተነሳንበት ሀሳብ? እያንዳንዱን ገበናችንን እየተነጋገርን ሁልጊዜ እየተውጣጣን ልክ ድክ እየተነጋገርን ልክ ልናስገባ መሞከራችን ስህተት ነው። ከማንም ጋር ስትታረቁ፣ በፍቅር ግንኙነት ወቅት ያላችሁን ጊዜ ስታድሱት፣ እንደገና በትዳር ፍቺ ውስጥ ሆናችሁ ስትታረቁ ተመልሳችሁ፣ በጣም ወዳጆች ሆናችሁ ተመልሳችሁ ወዳጆቻችሁን ለማስቀየር ስትወያዩ፣ ደርሶብኛል የምትሏቸውን ቆስያለሁ የምትሏቸውን የቁስል ማት እየነካካችሁ አትቁሰሉ፣ አታቁስሉ ሰውን። በእውነት መታረቅ መተው ነው፣ ምህረት መተው ነው። ጌታ ኢየሱስን ተመልከቱት። አንተ ልብ እንዲህ ያስባል፣ ንቀኸኛል፣ ከአንገት በላይ እኔ ጋበዝከኝ አላለው። ግን እውነቱ እንደዛ ነበር አላለው። በዚህኛው መልካም በሆነው ንግግር በምሳሌያዊ ትምህርት ቢናገረው እንደሚገባው ገባው። ዋናው እኮ መግባቱ እንጂ እኛ ተናግረን እንዲወጣል መፈለጋችን አይደለም። አሁን ላችሁ የመታረቅ ዋና ጉዳይ ተናግረን እንዲወጣልን አይደለም፣ እንድንስማማ ነው። መታረቅ እንድንስማማ ደግሞ ከሆነ እሱ ጋር ደርሶ የሚቆረቆረው ሸክም ለምን እንጥልበታለን? ምህረት አድርገን ማለት ነው። እግዚአብሔር እኮ ይቅር ሲል አይቆጥርም። የጠፋው ልጅ ሲመጣ አባትዬ ቆጥሯል ያደረገውን? ገንዘብን ይዘህ ሄደ ይህን ያህል ዓመት ቆይተ እንዲህ አድርገህ ብሎ አላለ። ቶሎ ልብሱን ቀየሩለት፣ አምባር ቀለበት አምጡለት፣ ደግሱ፣ ልል በሉ፣ ጎረቤት ይጠራ፣ ይዘፈን፣ ደስ ይበለን። ልጄ ሞቶ ነበር ያ ሆኗል፣ ጠፍቶ ነበር ተገኝቷል ነው ያለው። እሱ የተናገረው መገኘቱን ነው፣ ሞቶ እንደነበረና ሕያው እንደሆነ ነው። ኪሳራውን አላሰበም። ስንታረቅ እኛ ኪሳራ ወራርደን ነው ብላችሁ ኪሳራ ሳልናገር አይወጣልኝም ብለን የባጤ ቋጡ ስንናገር፣ እርቅ ነው ብለን በእርቅ ሰበብ የቂም ናዳ በሽማግሌ ፊት ስንወራረድ፣ አንተ እንዲያርገኝ እንዲያርገሽኝ እንዲያርገኝ ስንባባል፣ ሽማግሌ ፊት ምስክር ፊት አንዳችን ያንዳችን ራቁት ገልጠን ለይስሙላ አንሳሳማለን። ስህተት ነው። ጌታ ኢየሱስ ክርስቶስን ተመልከቱ። ስምዖንን የመሰለ ቢናገሩት ልክ ልኩ መናገር የሚገባ ሰው አለፈው። ጌታ በዚህ መንገድ አልተናገረው፣ በሚገባው መንገድ በምሳሌ ግን ነገረው። ያበዳሪውን ታሪክ ነገረው።
ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። በአንዱ 500 ዲናር ወይም ኩንታል እህል ነበረበት፣ በሁለተኛው 50 ኩንታል ነበረበት። የሚከፍሉት ቢያጡ ለሁለቱም ተወላቸው። እንግዲህ ከነሱ አብልጦ የሚወደው ማን ይሆን አለው። ስምዖንም ብዙ የተወለቱ ይመስለኛል አለ። ስምዖን ትንሽ ጥመት ያለበት ሰው ነው። ይሄ ሂሳብ ቀላል ነው ይመስለኛል ማለት ውቅን አለመሆኑን ያሳያል። በእውነት ፈረድክ አለው ጌታ። እችን ሴት በመቀበሉ ምክንያት ሊወቀስ እንደማይገባ ነገረው። ብዙ ኃጢአቷን ስለተውኩላት ነው የምትወደኝ፣ ወዳኛለች እና ብዙ ተውላታለሁ አለ። አሁን ስምዖንን በመውቀስ ቢሆን የተናገረው የስምዖንን ጉድ በመዘክዘክ ቢሆን የተናገረው ስምዖን የሚባል ሰው ተዋርዶ መስቀል ላይ ተሰቅሎ ይቀር ነበር። በሽማግሌዎች በግብዞች አይሁድ ዘንድ የተናቀ ይሆን ነበር። በቤተ ክርስቲያን ዘንድ የተናቀ ይሆን ነበር። ጌታ ግን ከደነው። አዲሱን ሰው ልበሱት እንዳለ ለበሰው። ክርስቶስን ለበሰ፣ ራቁቱ ተሸፈነለት። ስለዚህ አንዳንዴ ስንወያይ አስፈላጊ ያልሆነ ምንም ቢያናድደ ነው ጥቅም ያልሆነው ነገር አታንሱ። እንዲያርገህ እያለን አሳፍረን ሰላም እንፈጥራለን ማለት ዘበት ነው። አትሞክሩት እንዲህ አይነት ልምምድ ቤተሰቦች፣ አትሞክሩት። መልካም መናገር ቢያቀታችሁ ዝም በሉ። መቼም እኔ ሽማግሌ ሆኜ በጣም ብዙ ጊዜ ተቀምጬ አውቃለሁ ጠረጴዛ ዙሪያ ሰው ለማስታረቅ። እንደዚህ አድካሚና ተለቅሞ የማያልቅ እንክርዳድ አላየሁም። እኔም ልናገር የተባሉ ሲጫጫሁ የሚያረፉ ሰዎች ማለት ነው። ወይ እናደዳሉ፣ ክፉ ኃይለ ቃል ይጨምራሉ፣ ይናገራሉ በእኔ ፊት፣ በሽማግሌ ፊት። ወንዱ ያኮርፋል፣ ተዋረድኩ ይላል። በሰው ፊት አዋረደችን ይላል። ምን ነው ስትባል ይውጣልን፣ በቃ ተነጋግረን እንታረቅ። ተነጋግሮ መታረቅ ምንድን ነው? ምንድን ያጠፋቱ ወንድም ቤት በኩል ባስተካከል ይሻላል ማለት እንጂ እያንዳንዱን የምናውቀውን ገበና እየዘረገፍን እንዲህ አድርገ እንደዚህ ሆነ ብለን ሚስጥር የነገረን ሳይቀር ዘርግፈን በአደባባይ እየተናገርን የግል ሚስጥሩን የህይወት ሚስጥሩን። ሰው ብዙ አይነት ሚስጥሮች አሉት። በግሉ በሽታውን ደብቆ የሚኖር ሰው አለ። አመሉን ደብቆ የሚኖር ሰው አለ። እያንዳንዱን ነገር በአደባባይ የተናገረ ስናበቃ በቃ አሁን ወቶለኛ ልታረቃለሁ፣ አይሰራም። አቁስሎ ለጥፎ መታረቅ የለም፣ በመልካም ንግግር መተናነጽ ካልሆነ በስተቀር። መልካም ንግግር ያንጻል። ስለዚህ ሁልጊዜ ከሰው ጋር ስትሆኑ ስትበሳጩ፣ በቤተሰብም ቢሆን በጓደኛ ወይም ጋብቻን ወይም ደግሞ ግንኙነት እንደገና ለማደስ ትፈልጉ፣ ቆሻሻ ነገር አትነጋገሩ። በቃ ተዉት። እግዚአብሔር ይቅር እንዳላችሁ እንደማራችሁ ተዉት፣ ማሩት። በቃ ምህረት የሚያደርግ ሰው ህይወት ዘመን ሁሉ ይባረካል። የእግዚአብሔር ጣት እየተከተለች ትባርከዋለች። በደልን የሚቆጥር ሰው ግን ወዮለት። ቤተሰቦች በደልን የሚቆጥር ሰው እሱ እንዲያርጎኛል እንዳይመጣ አይኑን እንዳላይ ቤተሰቦች ጋር እንዳይገኝ እግዚአብሔር እንኳን በዚህ ልክ አልቀጣውም የሚያን ሰው እና በጣም ትልቅ ትምህርት ነው የምላችሁ ቤተሰቦች። ጌታ ኢየሱስ ክርስቶስ ስምዖንን ልናገር ቢል ስንት ነገር ይናገረው ነበር፣ ግን አልተናገረው። በምሳሌ እንዲገባው አድርጎ ነገረው። በዚህ መንገድ መተናነጽ ተገቢ ነው ቤተሰቦች። ስላስተማረን እግዚአብሔር ብሩክ ይሁን። ክፉ አይንካችሁ። እግዚአብሔር ቸርነት የእናታችን የጌታችን በረከት ይደርብን። እንደ ሲባል አንዳንድ መስተካከል የሚገባቸውን ነጥቦች ወሳኝ ነጥቦች አንስቶ መናገር ተገቢ ነው። ሁሉም ግን መዘርገፍ ልክ አይደለም ነው። የሚያፍርበትን ሰውየው የሚያፍርበትን ነገር መናገር ልክ አይደለም። ሰላም ሁኑ ቤተሰቦች። ክፉ አይንካችሁ። Thank you.